ጤና ይስጥልኝ አድማጮች እንደምን ቆይታችኋል በቅድሚያም አርስተ ዜና የተባበሩት መንግስታት ድርጅት በኢትዮጵያ የስደተኞች ጉዳይ ድርጅት ዋና ኃላፊ ማውሪን አቺንግን ያልተፈቀደ ቃለ ምልልስ አድርጓል ሲል ባስተዳደራዊ ረፍት ማንሳቱን የፈረንሳይ ዜና አገልግሎት ዘገበ። ህዋት ቦረራ ቢያዛቸው የአማራ ክልል አንዳንድ አካባቢዎች የኢትዮጵያ መከላከያ ሰራዊትና የአማራ ክልል ኃይሎች መልሶ ማጥቃት መጀመራቸውን የዋግምራ ብሔረሰብ አስተዳደርና የሰሜን ወሎ ዞን ባለስልጣናት ገለጡ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ትኩረት የተነፈገ ያለው በምስራቅ ወለጋና አካባቢው በንጹሃን ዜጎች ላይ የሚፈጸመው ጥቃት በአስቸኳይ እንዲቆም ጥሪ አስተላለፈ። በአካባቢው የአማራ ብሔር ተወላጆች በዘር እየተለዩ ግድያ በተደጋጋሚ እንደሚፈጸምባቸው በርካቶች ይናገራሉ። ዜናው በዝርዝር የተባበሩት መንግስታት ድርጅት በኢትዮጵያ የዓለም ፍልሰተኞች ጉዳይ ድርጅት በእንግሊዘኛ ምጻሩ IOM ዋና ላፊ ማውሪን አቺንግን ያልተፈቀደ ቃለ ምልልስ አድርጓል በማለት ባስተዳደራዊ ረፍት ከስራቸው ማንሳቱን የፈረንሳይ ዜና አገልግሎት AFP ዘገበ። አቺንግና ባልደረቦቻቸው ከሌሎች ህዋትን ከሚወግኑ ካሏቸው የተባበሩት መንግስታት ድርጅት ከፍተኛ ባለስልጣናት መረጃ እንዳይደርሳቸው ይገለሉ እንደነበር አፈተለከ በተባለው ቃለ ምልልስ ውስጥ መናገራቸው ተጠቅሷል። በቃለ ምልልሱ የተባበሩት መንግስታት ድርጅት የዋናው መስሪያ ቤት ባለስልጣናት አዲስ አበባ የሚገኘውን ቅርንጫፍ ለመንግስት ይወግናል በሚል መረጃዎችን በቀጥታ በትግራይ ክልል ወደ ዋናው መስሪያ ቤት ይልኩ እንደነበር ተገልጧል። የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ አዳኖም ከሌሎች ባለስልጣናት ጋር በመሆን በኢትዮጵያ የተባበሩት መንግስታት ድርጅት ኃላፊ እንዲነሱ ግፊት እያደረጉ ነው ሲሉም በቃለ ምልልሱ ተደምጧል። ማውሪን አቺንግ ከሌላ የተባበሩት መንግስታት ድርጅት ባለስልጣን ጋር በመሆን የኢትዮጵያ መንግስት ከትግራይ ኃይሎች ጋር እያደረገ የሚገኘውን ጦርነት በመዘገብ ከሚታወቀው ጄፍ ፒርስ ጋር ያደረጉት ረዘም ያለ ቃለ ምልልስ በማህበራዊ የመገናኛ አውታሮች ሰሞኑን ሲንሸራሸር ቆይቷል። የማውሪን አቺንግ በዋና መስሪያ ቤት መጥራት ቀደም ሲል በኢትዮጵያ ውስጥ ጉዳይ ጣልቃ ገብቷል የተባሉት ሰባቱ የተባበሩት መንግስታት ድርጅት ባለስልጣናት ከሀገር መባረር ጋር ተደምሮ በትግራይና በተቀሩት የሀገሪቱ ክፍሎች የሰብአዊ ተራድኦን ተደራሽ ለማድረግ የሚደረገውን ጥረት ሳዳክመው እንደማይቀር ስጋት መፍጠሩን የዜና ምንጩ ጠቅሷል። ራሲና ጋዜጠኛ ጄፍ ፒርስ መንግስት ከትግራይ ኃይሎች ጋር የሚያካሄደውን ጦርነት አስመልክቶ መንግስትን በመከናከል በርካታ ጽሑፎችን ለህትመት ማብቃቱን ዘገባው አመልክቷል። የዓለም አቀፉ የፍልሰተኞች ጉዳይ ድርጅት ዋና ዳይሬክተር አንቶኒዮ ቪቶሪኖ በድምጽ የተላለፈው የመስሪያ ቤታቸው ባልደረባ አስተያየት ተቋማቸውን እንደማይወክል ተናግሯል። ንግግሩ ከዓለም አቀፉ ድርጅት መርህና እሴት ጋር የማይጣጣም ነው ሲሉም አክሏል። ዮሐና መስሪያ ቤቱ የጥሪ ደብዳቤ የማውሪን አቺንግን ስም ሳይጠቅስ ምርመራው እስኪካሄድ ድረስ በፍጥነት እንደተጠሩ በመግለጽ አስተዳደራዊ ረፍት እንዲያደርጉ ይላል። የጠቅላይ ሚኒስትር ጽፈት ቤት የፕሬስ ሴክሬታሪያት ቢለኔ ሲዩም በይፋዊ የትዊተር ገጻቸው ዛሬ ባሰፈሩት ጽሑፍ ማውሪን አቺንግ የተባበሩት መንግስታት ድርጅት ተቋማዊ አድሎን በማጋለጣቸው የተጣለባቸው አስተዳደራዊ ረፍት እጅግ የሚረብሽ መሆኑን ገልጧል። የተባበሩት መንግስታት ድርጅት ውስጡ በጥልቀት ሊፈተሽ ይገባልም ብለዋል። ህዝባዊ ወያኔ ሐርነት ትግራይ ህወሓት በወረራ ቢያዛቸው የአማራ ክልል አንዳንድ አካባቢዎች የኢትዮጵያ መከላከያ ሰራዊትና የአማራ ክልል ኃይሎች መልሶ ማጥቃት መጀመራቸውን የዋግምራ ብሔረሰብ አስተዳደርና የሰሜን ወሎ ዞን ባለስልጣናት ገለጡ። በአማራ ክልል የዋግምራ ብሔረሰብ ዞን ምክትል አስተዳዳሪ አቶ ተስፋዬ ገብሬ በህወሓት የተያዙ አካባቢዎችን ለማስለቀቅ ውጊያ መቀጠሉን ለዶቼ ቬሌ በስልክ ተናግሯል። መንግስት በጣም በቂ ዝግጅት አጠናቆ የተወሰኑትን ግንባሮች ኦፕሬሽን ጀምሮ ጠላት ላይ እያደረሰው ያለው ኪሳራ በሀብትም በጠላት ላይም እያደረሰ ያለው ጉዳት እጅግ በጣም የሚያስመዘግ እና በዚህ ከተቀጠለ በአጭር ጊዜ ውስጥ ጠላት ሙሉ በሙሉ እኛ ብሔረሰብ አስተዳደር ብቻ አይደለም ከያዛቸው የአማራ ክልል አካባቢዎች ሙሉ በሙሉ መውጣት የሚችልበት ሁኔታ ክል ሊሆን እንደሚችል እንዲያሳዩ ምልክቶች አሉ። ኃላፊው አያይዘው ቡድኑ የያዛቸውን አካባቢዎች ጥሎ በመሸሽና የተስፋ ቆራጭነት ተግባራት በማከናወን ላይ እንደሚገኝም አብራርቷል። የህወሓት ቃል አቀባይ አቶ ጌታቸው ረዳ በበኩላቸው በትዊተር ገጻቸው ባሰፈሩት ጽሑፍ ሁለት ቀናት ባስቆጠረው የምድር ጥቃት በሺዎች የሚቆጠሩ መሞታቸውን ገልጧል። በአማራ ክልል የሰሜን ወሎ ዞን የአስተዳደርና ጸጥታ መምሪያ ኃላፊ ኮሎኔል ኃይለማርያም አምባዬ ቀጣዩን ብሏል።
ጥላት ያው እንደምታወቀው አሁንም መልሶ ለማጥቃት ሞከራ አድርጎ ነበረ። በእኛ መከላከያ ሰራዊትና ልጃይላችን እየተመታ ነው ያለው። ስለዚህ አሁንም ቀጣይ ተከታታይ የሆነ ማጥቃት በመንግስት ይደረጋል። ለተያዘውን ቦታ ለማስለቀቅ ጥረት እያደረግን ነው የምንገኛለን። ያለ የሌለውን ኃይሉን ይዞ መጥቶ እያረባረበ ይገኛል። ስለዚህ ቀጣይ ውጤቱን ነው የምናየው። እንግዲህ የባህር ዳሩ ዘጋቢያችን አለምነው መኮንን ከአማራ ክልል ባለስልጣናት በጉዳዩ ላይ ተጨማሪ ማብራሪያ ለማግኘት ያደረገው ጥረት አልተሳካም። ተጨማሪ ዘገባ በዜና መጽሔት ትንታኔያችን ይኖራል። የኢትዮጵያ ዜጎች ለማህበራዊ ፍትህ በመጻሩ ኢዜማ ፓርቲ ትኩረት የተነፈገው ያለው በምስራቅ ወለጋና አካባቢው በንጹሃን ዜጎች ላይ የሚፈጸመው ጥቃት በአስቸኳይ እንዲቆም ጥሪ አስተላለፈ። ፓርቲው በይፋዊ የማህበራዊ መገናኛ አውታሩ ዛሬ ባወጣው መግለጫ በምስራቅ ወለጋ ኪራም ወረዳ አሮ ቀበሌና በሆሮ ጉድሮ ወለጋ ዞን አቤ ደንጎሮና ሆሮ ወረዳ የተለያዩ አካባቢዎች ውስጥ የነዋሪዎች ማንነት መሰረት ያደረገ አሰቃቂ ጥቃት ጊዜ እየጠበቀ ያገረሸ አሁንም የወገኖቻችንን ውድ ህይወት እየቀጠፈ ይገኛል ብሏል። ጥቃቱ ሎሚጫ፣ ተሉ ሞቲ፣ ቦቶራ፣ ቦራ፣ ወለጌትጌ፣ ኮትቻ፣ ጋሬሮ፣ ጎርቴ፣ አርቡ ሲንታ፣ አርቡ ሶቴ፣ ገበርጉን ሁለተኛ፣ ኢዶ ቦቲና ሌሎች አካባቢዎች የሚኖሩ ንጹሃን ዜጎች ላይ እየተፈጸመ መሆኑንም ገልጧል። መንግስት አካባቢው ያለውን የአስተዳደር መዋቅር እንዲፈትሽ ኢዜማ በተደጋጋሚ ያሳሰበ እንደሆነ በመጥቀስ ሆኖም ይህ ነው የሚባል እርምጃ ባለመወሰዱ ጥቃቶቹ አሁንም ቀጥሏል ብሏል። በተደጋጋሚ የሚደርሱትን ጥቃቶች ለማስቆምና አጥፊዎችን ህግ ፊት አቅርቦ የማያዳግም እርምጃ ለመውሰድ ለምን እንዳልተቻለ የክልሉ መንግስትና የፌዴራል ፖሊስ ኮሚሽን ማብራሪያ እንዲሰጡበት እየጠበቀ መሆኑንም ፓርቲው አክሎ ገልጧል። ዜጎች ላይ በማንነታቸው የሚደርስ ጥቃት እንዲቆም ከሚደርስባቸው የደህንነት ስጋትም ወጥተው ሰላማዊ የዕለት ከዕለት ኑሯቸው እንዲቀጥሉ ዘላቂ መፍትሄ በአስቸኳይ መሰጠት እንዳለበት ኢዜማ በመግለጫው አሳስቧል። በአካባቢው የአማራ ብሔር ተወላጆች በዘር እየተለዩ ግድያ በተደጋጋሚ እንደሚፈጸምባቸው በርካቶች ይናገራሉ። ይህ ዶቼ ቬሌ ሬዲዮ ነው። ኔዘርላንድ ዘሄግ የሚገኘው የዓለም አቀፉ ፍርድ ቤት ሶማሊያና ኬንያ በህንድ ውቅያኖስ ላይ የሚወዛገቡበትን የሶስት ማዕዘን ክፍል ለሶማሊያ መፍረዱን ሮይተርስ የዜና ምንጭ ዘገበ። ብይኑ ዛሬ ከሰዓት በኋላ የተላለፈው 15 ዳኞች ባሉበት ምልአተ ችሎት መሆኑም ተገልጧል። ሁለቱ ሀገራት የተወዛገቡበት የውቅያኖስ ክፍል በነዳጅ ዘይትና በተፈጥሮ ጋዝ የበለጸገ እንደሆነ ይነገርለታል። ኬንያ ፍርድ ቤቱ ለሚሰጠው ብያኔ ባለፈው ሳምንት እውቅና ነፍጋ ነበር። በሁለቱ ሀገራት መካከል የተፈጠረውን የይገባኛል ውዝግብ ተከትሎ ሶማሊያ ለዓለም አቀፉ ፍርድ ቤት ጉዳዩን ያመለከተችው ከሰባት ዓመታት በፊት ነበር። ሶማሊያና ኬንያ 100 ሺህ ስኩዌር ኪሎ ሜትር ከሚሰፋው የውቅያኖስ ክፍል ውስጥ 40 ሺህ ስኩዌር ኪሎ ሜትር በሚሰፋው የባህር ክልል ላይ ይገባኛል ውዝግብ ገብቷል። ኬንያ ባለፈው የመጋቢት ወር የዓለም አቀፉን ፍርድ ቤት የፍርድ ሂደት አቋርጣ መውጣቷን ሮይተርስ የዜና ወኪል ዘግቧል። የሶማሊያና የኬንያ ሰጥ አገባ የተቀሰቀሰው ኬንያ በጎርጎሪዮሱ 2012 አቆጣጠር ቶታልና ኤኒ ለተሰኙ ዓለም አቀፍ የነዳጅ ኩባንያዎች በአወዛጋቢዎቹ አካባቢዎች የነዳጅ ፍለጋ ስራ ላይ እንዲሰማሩ ፈቃድ መስጠቷን ተከትሎ ነው። ዓለም አቀፉ ፍርድ ቤት የሚያሳልፋቸው የፍርድ ውሳኔዎች የመጨረሻ ናቸው። ነገር ግን አፈጻጸሙን በተመለከተ ጥያቄ የሚያጭሩ ጉዳዮች መነሳታቸው እንደማይቀር በዘገባው ተመልክቷል። ካሁን ቀደም አንዳንድ አገራት የፍርድ ቤቱን ውሳኔ አፈጻጸም ሳይቀበሉ የቀሩ እንዳሉም ተጠቅሷል። ፊሊፒን ውስጥ ብርቱ ዝናብ ባስከተለው ጉዳት ቢያንስ 9 ሰዎች ሞቱ። 11 ሰዎች የገቡበት አልታወቀም። ኮማሱ የሚል ስያሜ የተሰጠው ወጀብ የቀላቀለ ዝናብ በርካታ ነዋሪዎች የሚገኙበት ሉዛን ደሴትን የመታው ትናንት ነበር። ወጀብ የቀላቀለው ብርቱ ዝናብ በርካታ መንደሮችን ያጥለቀለቀ ሲሆን የመሬት መንሸራተትም አስከትሏል። እንደ አገሪቱ መንግሥት መግለጫ አውራ ጎዳናዎችና ድልድዮች በጎርፉ ተውጧል። ፊሊፒንስ በየዓመቱ ወደ 20 ሺህ የሚጠጉ ወጀቦችና ብርቱ አውሎ ንፋሶች ትጠቃለች። ደካማ መዋቅር ባለባቸው የአገሪቱ ስፍራዎች ላይ በደረሰው ወጀብ የቀላቀለ ብርቱ ዝናብ ምክንያት ሰብሎች፣ ቤቶችና መሠረተ ልማቶች መውደማቸውም ተገልጧል። በመጨረሻም የስፖርት ዜና። ለኳታር የዓለም ዋንጫ እግር ኳስ ግጥሚያ ለማለፍ የኢትዮጵያ ብሔራዊ ቡድን ከደቡብ አፍሪካው አቻው ጋር ዛሬ አራተኛ ማጣሪያ ፉክክሩን እያደረገ ነው።
ዳሚለት ባህር ዳር ከተማ ውስጥ ደቡብ አፍሪካ ቡድን 3-1 የተሸነፈው ኢትዮጵያ ብሔራዊ ቡድን ዛሬ የመልስ ጨዋታውን የሚያከናውነው ጆሃንስበርግ ከተማ ውስጥ ነው። የኮሮና ወረርሽኝ ከተከሰተ ወዲህ ደቡብ አፍሪካ ውስጥ በታላቅ ስፖርት ውድድር የተወሰኑ ታዳሚያን ስታዲየም እንዲገቡ ሲፈቀድላቸው የዛሬው የመጀመሪያው ነው። ከኢትዮጵያና ደቡብ አፍሪካ ቀደም ብሎ በነበረው የዛሬው ግጥሚያ ጋና ዚምባብዌን 1-0 አሸንፋለች። ምድቡን ጋና በ9 ነጥብና 3 የግብ ክፍያ ትመራለች። ደቡብ አፍሪካ በ7 ነጥብና 3 የግብ ክፍያ የሁለተኛ ደረጃን ይዛለች። ኢትዮጵያ በ3 ነጥብና 2 የግብዳ የሶስተኛ ደረጃ ላይ ትገኛለች። 1 ነጥብ ብቻ ያለው የዚምባብዌ ቡድን በ4 የግብዳ የመጨረሻውን ደረጃ ይዟል። በዛሬው ዕለት ለዓለም ዋንጫ በተከናወኑ የማጣሪያ ግጥሚያዎች ናሚቢያ በሴኔጋል የ3-1 ሽንፈት ገጥሟታል። ኒጀር ከአልጄሪያ፣ ኮንጎ ከቶጎ እንዲሁም ጊኒ ከሞሮኮ ጋር ጨዋታቸውን ከኢትዮጵያና ደቡብ አፍሪካ ጋር በተመሳሳይ ሰዓት ጀምሯል። ይህ ዶቼ ቬለ ሬዲዮ ነው። አርማጮች ዜናውን ለማጠናቀቅ አርስተ ዜናውን በድጋሚ እናሰማለን። የተባበሩት መንግስታት ድርጅት በኢትዮጵያ ስደተኞች ጉዳይ ድርጅት ዋና ላፊ ማውሪን አቺንግን ያልተፈቀደ ቃለ ምልልስ አድርጓል ሲል በአስተዳደራዊ ረፍት መንሳታቸውን የፈረንሳይ ዜና አገልግሎት ዘገበ። ህጓት ቦረራ በያዛቸው የአማራ ክልል አንዳንድ አካባቢዎች የኢትዮጵያ መከላከያ ሠራዊትና የአማራ ክልል ኃይሎች መልሶ ማጥቃት መጀመራቸውን የዋግምራ ብሔረሰብ አስተዳደርና የሰሜን ወሎ ዞን ባለስልጣናት ገለጹ። ዜናው በዚያው አበቃ።